አይነት ጊዜን ያሳለፉ አምስት ሰዎች እንደኛ በማድረግ ላይ ባሉ ሰዎች አስከፊው ተሰጣ የደረሱበት ለስኬት ማማስ ነው። በጣም በቀላሉና በአንድ ጀምበር ያገኙት ይመስለናል። ነገር ግን ነገር ወዲ ነው። በዚህ ዓለም ላይ ስንኖር ማንኛውንም ትንሽ እንኳን የሚባል ስኬት ለማግኘት እጅግ ለአስጨራሽ ትግልን ይጠይቃል። ድምጻዊ ትራይል ጌቱን በልጅነቷ ወላጆቿን ካጣችበት ጊዜ ጀምሮ ይህ ነው የማይባል ብዙ ጧውረዶችን አሳልፋለች። ታዲያ ትራይል ጌቱ ገና ከጨቅላ እድሜዋ ጀምሮ አደረ የተሰጣቸው የሰፈር ሰዎች እየተቀባበሉና እየተረዳዱ ያሳደጓት ሲሆን እርሷም ገና በለጋ እድሜዋ ከትምህርት ሰዓት ውጪ በክረምት ወራት የህፃናትና ወጣቶች ቲያትር ቡድን ተቀላቅላለች። በዚያም ጊዜ ከእነሱ ባለውይታዩ ጋርና ከሌሎች ታዳጊዎች ጋር በመቀላቀል ሀገራዊ መዝሙር የሰሩ ሲሆን በኋላም የተመስገን ልጆች የተሰኘውን የዳንስ ቡድን በመቀላቀል ተወዛዋዥ ለመሆን ችላለች። በኋላም ገና በ19 ዓመት እድሜው አካባቢ የኛ የተሰኘው ፕሮጀክት ሲመጣ በመመዝገብና ከብዙ ተወዳዳሪዎች ጋር በመወዳደር ተሳክቶላት ለማለፍ የቻለች ቢሆንም እስከዛኛው ስኬት የመጀመሪያ በር ድረስ ግን ይሄ ነው ተብሎ ለመዘርዘር በሚያስቸግር አስቸጋሪ ሁኔታዎች ውስጥ አልፋለች። የኛ የተሰኘው ቡድን እያዝናና የሚያስተምር ድራማ እንዲሁም ሙዚቃ የሚፈበርክ በመሆኑ ከህዝብ ጋር ለመተዋወቅ የቻለችው በዙ አጋጣሚ ነበር። ታዲያ በዚህ ቡድን ውስጥ ያለች ከህዝብ ጋር የተዋወቀችው ብቻዋን ሳይሆን ቡድኑ በጋራ በሚሰራው ስራ ስለ ነበር። ፕሮጀክቱ ሲያልቅ እነርሱም ቡድኑን ለማስቀጠል ያል እንደኛ በሚል መጠሪያ ከፕሮጀክቱ በኋላ ዳግም ለመምጣት ሞክረው ነበር። ቢሆንም ግን በቡድን የሚሰራ ስራ በርከት ያለ ጊዜና ትግስትን የሚጠይቅ በመሆኑና ከስራውም በኋላ የገንዘብ ሁኔታው እንብዛም አርኪ ባለመሆኑ በየግል ለመስራት በማሰብ ሁሉም ለየግል ስራቸው መንቀሳቀስ ጀመሩ። ይህንም የአርቲስቱ ህይወት ቀላል የሚባል አልሆነም። ነገር ግን ከሁሉም በመቅደም ትራይል ጌቱ በግል ባወጣችው ነጠላ ዜማ ፈርቀዳጅ ለመሆን ችላለች። ወንዲማክ የተሰኘው ሙዚቀኛ በሰጣት ግጥምና ዜማ ጥሎብኝ የተሰኘ ሙዚቃ የለቀቀች ሲሆን እንደ መታደል ሆኖላት ይህ ሙዚቃ ከህዝብ ጋር በይበልጥ እንድትተዋወቅ ከመርዳቱም በላይ የአዲስ ሙዚቃ ሽልማትንም እንድታገኝ አስችሏታል። እንዲህ ነው የትላንትን ጠባሳ በዛሬ ስኬት መሻር ማለት። ሁለተኛ፣ አርቲስት ሰላም ተስፋዬ። ማንኛውም ሰው የስኬት መንገድን ከጀመረበት ጊዜ አንስቶ ብዙ ይሄ ነው የማይባሉ ውጣ ውረዶችን ያልፋል። በመሆኑም አርቲስት ሰላም ተስፋዬ ከልጅነቷ ጀምሮ ያሳለፈቻቸውን ውጣ ውረዶችን ስንመለከት ከተወለደችበት ጊዜ አንስቶ እናቷ ያለ አባት በችግር ያሳደገቻት ብቸኛ ልጅ ከመሆኗም በላይ ብዙ መስዋዕትነት ተከፍሎባታል። እናም ሁመራ እስከገቡበት ጊዜ ድረስ በየአመቱ ትምህርት ቤትና ሀገር ለምትቀይረው ሰላም የልጅነት ህይወቷ ምን ያህል አዳጋጅ እንደሚሆን ማሰብ ቀላል ነው። ነገር ግን አርቲስቷ ይህንን ሁሉ ችግር ተቋቁማ ማለፍ የቻለች ሲሆን በኋላም ከፍ ስትል የትወና ትምህርቷን በአዲስ አበባ በመጀመሪያ እናቷ የሆኑት ወይዘሮ ሮማን ወይም በትክክለኛ ስማቸው የማሯ ከሚያገኙት 800 ብር ደሞዝ 300 ብር ለእርሷ በመላክ በቀሪው 300 ብር የቤት ኪራይ ከፍለው አስቤዛቸውን ችለው ማህበራዊ ህይወቱንም ተቋቁሞ ይኖሩ እንደነበር ሰላም ትገልጻለች። አክላም በአስማት ነው የኖረችው እንጂ ከባድ ሁኔታ ነበር ስትልም ታብራራዋለች። አንደኛ፣ ናስቲያ ዚድኮቫ። ናስቲያ ዚድኮቫ ትባላለች። የ22 ዓመት ራሽያዊ ሞዴል ስትሆን ገና ስትወለድ ነበር በአልባናዚም የተባለ የቆዳ በሽታ ተጠቂ ሆና ወደዚህ ምድር የተቀላቀለችው። ይህም ማለት በቆዳ ቀለም የሚሰጠንን ሚሊቶን የተባለ ሆርሞን እጥረት ምክንያት የሚከሰት የቆዳ ለውጥ ነው። በዚህ ነገር የተጠቁ ሰዎች በፀሐይ ብርሃን የቆዳቸው የመጎዳት እድሉ ሰፊ ሲሆን፣ ሙሉ ለሙሉ ማለትም ከጸጉር ቀለማቸው እስከ ቆዳ ቀለም ድረስ ነጭ ወይንም ቡኒ የመሆን እድሉ በጣም ሰፊ ነው። ታዲያ ናስቲያም በዚህ መልኩ ነው ይችን ምድር የተቀላቀለችው። ታዲያ ይህንን የቆዳ ቀለሟን አምና በመቀበል እና ከሌሎች ለየት ማለቷን እንደ ትልቅ እድል በመጠቀም አሁን ላይ የዓለማችንን ፋሽን ኢንዱስትሪና ሞዴሊንግ ላይ ተጽዕኖ ፈጣሪ ሞዴሊንግ አርቲስት ሆናለች። ዘጠነኛ፣ ኩዲያ ዲዮፕ። ይህቺ የ23 ዓመት ሴኔጋላዊ ሴት በጥቁረቷ ወደር አልተገኘላትም። ብዙዎች የጨለማዋ ንግስት ይሏታል። ገና በ17 ዓመቷ ነበር የቆዳ ቀለሟን አይተው ወደ ሞዴሊንግ እንድትገባ ይገፋፏት። እሷም ይህንን ፈጣሪ የሰጣትን ጸጋ በመቀበል አሁን ላይ አለማችን ላይ አሉ ከሚባሉ ዩኒክ ሞዴሎች ውስጥ አንዷ ነች። ይህች ልጅ በልጅነት የቆዳ ቀለሜን ስለማልወደው በተደጋጋሚ በሳሙና አታጠበው ነበር የምትለው ኩዲያ፣ አሁን ላይ ግን እንደ ቆዳ ቀለሜ የምወደውና ቦታ የምሰጠው ነገር የለም ስትል ትደመጣለች። አሁን ላይ ከ500,000 በላይ ተከታዮችን በኢንስታግራም ላይ ሲኖሯት ባህሏንና ሀገሯን እያስተዋወቀች ትገኛለች።
እስኪ ወደኛ ሀገሯ ብርቅዬ ሞዴል ልሰዳችሁ። ኒኪያም ጋቶች ትባላለች። በኢትዮጵያ ጋምቤላ አካባቢ ተወለደችውና በጥቁረታው ወደር ያልተገኛላት ሴት በዓለም ላይ ካሉ ብርቅዬ ሞዴሎች ተርታ ተቀምጣለች። እጅግ በጣም ጥቁር የሚባል አይነት ቆዳ ያላት ኒኪያም ከ900,000 በላይ በኢንስታግራም ተከታዮችን በማፍራት በሞዴሊንግና በፋሽን የራሷን አስተዋጽኦ እያደረገች ትገኛለች። ስድስተኛ፣ ኒኪያ ፊኒክስ። ኒኪያ በትምህርት ቤት ህይወቷ ባላት ለየት ያለ የቆዳ ቀለም ምክንያት ብዙ ተጽዕኖ እንደደረሰባት ትናገራለች። በምስሉ ላይ እንደምታዩት ኒኪያ ከሌሎቹ ባላት የተለየ ቆዳ ቀለም አሁን ላይ የተለየ ውበት አላብሷታል። እሷም እንደሌሎቹ በሞዴሊንግ ስራ ላይ የምትገኝ ሲሆን ተፈጥሮ የሰጠቻት ለየት ያለ የቆዳ ቀለም አሜን ብላ በመቀበል በአሜሪካ ሞዴሊንግ ላይ ተጽዕኖ እየፈጠረች ትገኛለች። ታዲያ ይህ የተለየ የቆዳ ቀለም ኒኪያን ተፈላጊና ተመራጭ ጥቁር አሜሪካዊት ሞዴል አድርጓታል። አምስተኛ፣ ዊኒ ሃርሎ። ይህች የ26 ዓመት የሞዴልና የኮሜዲያን ባለሙያ ዊኒ ሃርሎ ልጅ እያለች ሆዷ አካባቢ የተፈጠረች ትንሽዬ የቆዳ ቀለም ለውጥ ማለትም እኛ በተለምዶ ለምጽ የምንለው ከጊዜ ወደ ጊዜ እየተስፋፋ ወደ እጆቿ እና ፊቷ ላይ በመስፋፋት የሰውነት አካሏ ላይ ይዛመታል። ታዲያ ይህ ቀስ በቀስ ሰውነቷ ላይ የተለየ ውበት ያላብሳታል። ይህችም ሴት በ21 ዓመቷ የአሜሪካ ኔክስት ቶፕ ሞዴል በማሸነፍ የልጅነት ህልሟን በማሳካት ተፈጥሮ የሰጠቻትን ውብ ቀለም በአግባቡ ተጠቅማበታለች። አራተኛ፣ ሎላ ቹሊ። ሎላ የ16 ዓመት ታዳጊ ስትሆን በጥቁረቷ ወደር አልተገኘላትም። ብዙዎች የጥቁር ቆንጆ ይሏታል። ይህቺ እንስት 8 ቋንቋዎችን መናገር ስትችል በቆዳ ቀለሟ ደግሞ የብዙዎችን ትኩረት ስባለች። በዚህ ሴት ቀለም የተማረኩ ብዙ የኢንስታግራም ተከታዮች ሲኖሯት እንደ ሌሎቹ ይህንን የቆዳ ቀለሟን በመያዝ ወደ ሞዴሊንጉ ብቅ እያለች ትገኛለች። ሶስተኛ፣ ሪናል ሱፍራት። ሪናል ሱፍራት ትንሽ የቆዳ ቀለሙን ለመግለጽ ያስቸግራል። ምክንያቱም ይህ ሰው የያዘው ሁለት አይነት ከለር ሲሆን በምስሉ ላይ እንደምታዩት በፊቱ ላይ ያለው የተለየ ቀለም ሙሉ የሰውነት አካሉ ላይም በተመሳሳይ መልኩ ያለ ሲሆን ይህም የተለየ አድርጎታል። ታዲያ እሱም አሁን ላይ በፊልም ኢንዱስትሪ ላይ እና በሞዴሊንግ ዘርፍ እየሰራ ሲሆን የተለያዩ ትላልቅ ብራንዶች አምባሳደር ነው። ይህንን ለየት ባለ ቆዳ ቀለሙ ሳይሸማቀቅ ከሌሎች ለየት ማለቱን ለበጎ ነገር ተጠቅሞበታል። ሁለተኛ፣ በሽር አዚዝ። አዚዝ የሰውነቱ 80% የሚሆነው ክፍል የምታዩትን አይነት የቆዳ ቀለም የያዘ ሲሆን ይህም ከሌሎቹ ለየት እንዲል አድርጎታል። ታዲያ ግን ይህ አሁን ላይ ቀስ በቀስ ቀድሞ ወደ ነበረው የቆዳ ቀለሙ እየተመለሰለት እንደሆነና 80% የነበረው አሁን ወደ 45% እየቀነሰ እንደመጣ ገልጿል። ወደ አንደኛው ከመሄዳችን በፊት ግን ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። አንደኛ፣ ስቲቨን ቶምሰን። ይህ አሜሪካዊ ሞዴል ሙሉ በሙሉ ነጭ የሚባል አይነት የቆዳ ቀለም ያለው ሰው ሲሆን ይህም የተለየ ውበትን አላብሶታል። ታዲያ የተለያዩ ፊልሞች ላይም ሲተውን ይስተዋላል። ይህም ቀደም ሲል ያሳየኋችሁ አይነት አልባይን በተባለ የቆዳ ቀለም የሚለውጥ በሽታ ተጠቂ ሲሆን ይህ ግን ለሱ ጥሩ አጋጣሚ ፈጥሮለታል። ውድ የቻናላችን ቤተሰቦች ቪዲዮአችንን እንደወደዳችሁት አንጠራጠርም። በቀጣይ እንድንሰራላችሁ የምትፈልጉትን ቪዲዮ ኮሜንት ላይ አሳውቁን። እስከዛ ግን ሰላም ቆዩልን።